ሰላም ሰላም በተለያየ የዓለም ክፍል የምትገኙ ቅዱሳን ወገኖቼ በሙሉ እንዲሁም ደግሞ የስልምና የኔን ፕሮግራም እየተከታተላችሁ ያላችሁ ሙስሊሞች ወገኖች በኤርትራ በኢትዮጵያ በአሜሪካ በእንግላንድ በስዊዘርላንድ በእስራኤል በአለም ዙሪያ የምትገኙ በሙሉ የከበረ ሰላም አቀርብላችኋለሁ እንደምን አላችሁልኝ ዛሬ እያቀረብኩት አንዲት ትንሽ ጥር ያለሽ ፕሮግራም አቀርብላችኋለሁ ችም ደግሞ አርበኛይቱ በግ አርበኛይቱ በግ ሀ እንዴት አይነት ይገርማችኋል አንዳንዴ እግዚአብሔር ሰዎችንም ይጠቀማል አህዮችንም ይጠቀማል በጎችንም ይጠቀማል ነቢዩ መሐመድ በአረብ ሀገር ማንም በአረብ ምድር ማንም ሊቋቋማቸው ባልቻለ ጊዜ እና ከፍተኛ እንትን ጥቃትና እንትን እያደረጉ ነቢዩ ብዙ ትግል ባደረጉበት ጊዜ በአላህ ተቀብያለሁ በሚሉት አንዱ ጥቅስ ላይ አንድ ቦታ ላይ የቁራን ክፍል እንደነበረ እንነገራለን እናየዋለን ዛሬ እና ይህ የቁራን ክፍል ቁራን ብዙውን ጊዜ ችግር አለበት ነው የምንለው መጥፎ ነው ነው ምንለው ቴሮሪስቶችን ግደሉ ተጋደሉ ምንበሉ ስለሚል በዛ በዛ ችግር እንዳለበት ብዙ ጊዜ እንትን እንላለን ነገር ግን አንዱ አንዱ ክፍል ላይ በጣም ዘግናኝ ነበር ያ ዘግናኝ ክፍል ዛሬ ከኛ ጋር የለም ከሙስሊሞችም ጋር የለም እግዚአብሔር የተመሰገነ ይሆን ታዲያ ምንድናት እቺ በግ ማናት ምንድናት ምንድና ያረገችው አርበኛይቱ ታሪካዊ በግ ብንላት ይሻላል አርበኛይቱ ታሪካዊ በግ በግ እስ ምንድን የሰራችሁ በግ እና ስለዚች በግ ዛሬ እንማራለን ስለዚች በግ እንማራለን ስለዚች በግ ሱና ሱና የት ነው ያለ ሱና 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 አብ አገኘውት ሱና እዚ ላይ ያለን ትንሽ ወደዚህ ስላርገው አረበኛውን ለማየት ለምትፈልጉ አረበኛውን በትክክል እንድታዩ ይኸው የቁራን እና የስልምና ሱና ወይም ቁራን እናንትን የሳውዲ መንግስት እንትን የሚያረገው ዋናው ትልቁ መማሪያችን ዳታ ቤዝ ነው አረበኛው ይሁላችሁ እኔ ዛሬ የምወስዳችሁ ወደ ወደ እንግሊዘኛው ነው ከዛ እንትን ላችኋለሁ ኢት ዋዝ ናሬትድ ዛት አይሻ ሰይድ እንዲህ ብሎ አይሻ በአንድ ወቅት እንዲህ ብላ ተናገረች The verse of stoning of breastfeeding an adult ten times was revealed. Lenabi Yula Muhammad, and it said, uh, When the soul be met a sirgzet ut in the tatavau, Yemifagado, Ngri, Nevyatekabalut, Taxanabber, Bursanabber, ya Kafilnabber. አዳልት ማለት ሀቅማ አዳም የደረሰ ወይም ትልቅ ሰው በሚመጣበት ጊዜ ከጦርነት ከምናምን ኑሮ አንድ ሴት ውጭ ካለች ጡት እንድታጠባው ነው ጡቷን እንዲስም ያዙ ነበር እንዲያውም ምንድን ነው ብሬስት ፊዲንግ ነው ይጠባ ነበር ጡቷን ከፍታ አረግና እንድታደርግ የሚያዝ የላህ ትእዛዝ መጦ ነበር ን ፔፐር ወዝ ውዝሚ አንደር ማይ ፒሎ ከትራስ የበታች አርጌው ነበር ይህን አለች አይሻ ማለት ህጻኗ የነቢዩ መሐመድ ሚስት እሳቸው አምሳ አራት እሷ አምሳ ዘጠኝ ዓመት ሁነው የተጋቡ ማለት ነው እና እሷ የስድስት ዓመት እያለች ተጋባች ከዛ በኋላ እናቲቱ እናቷ ወ ገና ስድስት ዓመት ከሆነች ሽማ ትልቅ ሰውዬ ቢተኛት አትችለውም እና ስለዚህ ሶስት አመት ይጠብቃት ተባባል ተስማሙ ነብዩ ጠበቋት ሶስት አመት ከሶስት ዓመት በኋላ በስጠኝ ዓመቷ ተኟት ማለት ነው እሷን አይሻ ማለት ነው ወጣቷ ሚስታቸው ማለት ነው ከሚስቶቻቸው መካከል ስልሳ ስድስት ሴቶች አሉ ነብዩ የደረሷቸው አንዷ ሚስቱ የሙስሊሞች እናት የምትባለው አይሻ ናት እና ምንድን ነው የምትለው ከትራሴ በታች አድርጌው ነበር

በነበርንበት ጊዜ አንዲት ሺፕ ቴም ሺፕ ኬም ኤንድ ኤት ኢት ወደዛ መጣችና ህትራሴ በታች ያነበረውን የነቢዩን የቁርን አወጣችና በላችው ዋው ዚስ ቨርስ ወር አብሮጌትድ ከዛ በኋላ ሙስሊሞች ይህንን ጥቅስ በቃ እንትን ከበላው እንደ እንደተደመሰሰ ይቆጠራል ብለው አብሮ ረጉት ወይም ደግሞ ከቁርአን ክፍል ሊገኝ እንደማይችል አወጁ ሙስሊሞች በሀዲት ውስጥ ትእዛዝ አውጥተው ያ እንግዲህ እሷ በደንብ መያዝ ነበረባት አይሻ ነገር ግን ነቢዩ ስለሞቱ ሀዘን ላይ ስለነበረች በጣም ስለ ስለነበረች ስለዚህ ያው በጊቱ መጣ በላችው ስለዚህ ምንም የምናረገው ነገር የለም ብለው ሙስሊሞች በዚህ ውሳኔ ያደረጉ እና አንዲት በግ መጥታ እነሱ በጭንቀት ላይ በሀዘን ላይ በልቅሶ ላይ በነበሩበት ጊዜ ቀስ ብላ ገባችና የነብዩ ምኝታ ቤት በነበረበት ወቅት ነብዩ ስለሞቱ አይሻ ደግሞ ያነነን አስር ጊዜ ወንድ ልጅን ጡት ስለ ማጥባት ወንድ ልጅን ጡት ማጥባት ትልቅ ሰውን አስር ጊዜ አስር ጊዜ መጥባት ይችላል የሚለውን የአስር ጊዜ ብሬስት ፍዲንግ ወይም ጡት ማጥባት በጊቱ መጣች መጣችና በላችሁ ዋው ኢማጂን እስቲ አሁን አንድ አስቡ ሲ ያ ጠቅስ ቢኖር ኑሮ ምን አይነት የእስልምና አለም ይኖር ነበር እናንተ እንደ አንዲት ሴት ወጥታ ከደጅ ላይ ሆና ጡቷን አውጥታ ሰው ሲመጣ ጡቷን እያጠባች ወንድ ልጅን ምን አይነት አርበኛ በግናት ምን አይነት አርበኛ ታሪካዊ በግናት ማንም ማንም ተዋረጋን እዩ መቸም ሙስሊሞች መስደብ ነው ምን ኣይገርማችሁ እግዚኣብሔር ግን እችነን በግልኮ ይህነን ሁሉ የእርክሰት መጽሓፍ የእርክሰት መጽሓፍ ግሬድ ሓሳን ሓሰን ነው ዳሮ ሰላም ነው ዳሮ ሰላም ቮሊዩም ስሪ ቡክ ናይን ሃዲት 1944 ነው ሃዲቱ የአረበኛው ሪፈረንስ ቡክ ናይን ሃዲት ቱ 2ያ2ያ ነው ሀያ ነው አረበኛው ሰፋ ይላል ምክንያቱም ይህንን አረበኛውን እና ይህንን እንግሊዘኛውን እች እንግሊዘኛዋ እች ናት ጥር ያለች ናት እዚህ ላይ ግን አረበኛው በጣም ማብራሪያ ስለሚሰጠው ሀያ ነው ሰፋ ይላል ትንሽ ስለዚህ ቨርስ ኦፍ ስቶኒንግ ኤንድ ኦፍ ብሬስት ፊዲንግ ሁለት ነው ሁለት ነው አንደኛው ስቶኒንግ ነው ሰው ሴትን ልጅ በድንጋይ ወግሮ ስለ መግደል የመግደያ የሚያዘው ትእዛዝ ነው ሰው እንዴት ሁኖ በድንጋይ ተወግሮ መመገደል እንደሚገባው የሚያዘው የቆራን ክፍል እና አስ አንዱን ወንድ ወንድ ሰው አቅማዳም አዳም የደረሰ ሰው ጡት ስለ ማጥፋት የሚያዘውን የቆራን ክፍል በጊቱ መጣችና አመድ አረገችው እኛም በነቢዩ ተይዘን ነበር በሀዘን ተውጠን ነበር እች ክፉ ግን መጥታ አመድ አረገችው ስትል ሀዘኗን ለሙስሊሙ አለም አይሻ ትናገራለች አቤት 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 ምን አይነት የተባረከች በግናት የተባረከች ምክንያቱም ስንቱ ሰው በድንጋይ ይወገር ነበር ዛሬ ስንቱ ስ ወንድ ደግሞ ጡት እየጠባ እንደ ህፃን እንደ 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 ሁለት ሶስት ዓመት እንኳን ያቆማል እንደ ሁለት አመት እንደ አንድ ዓመት ህፃን ጡት እንዲጠባ ነብዩ ያዘዙት ሁሉ ከላህ የመጣው ነብየ በነብዩ በኩል የተገለጠው ከአላህ የመጣው ጥቅስ የመጡት ጥቅሶችን በጊቱ በላቻቸው በጊቱ በላቻቸው ስለዚህ ወገኖች በግ ወደማይበላው ወደ ዘላለም ወደማይቀየረው ወደ ዘላለም መጽሐፍ ወደ ኢየሱስ ክርስቶስ እንድትመጡ አደራ በሰማይ አደራ በምድር እላችኋለሁ ደናሆኑልኝ እግዚአብሔር ከእናንተ ጋር ይሁን አሜን